ሰላም ጤና ይስጥልኝ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የዘጠነኛ ክፍል ኬሚስትሪ ነው። በዛሬው ዕለት እንግዲህ ዩኒት 2 ፔሪዮዲክ ክላሲፊኬሽን ኦፍ ዘ ኤሌመንት በሚለው ቶፒክ ዙሪያ የምንማማር ይሆናል ማለት ነው። ታዲያ እናንተም ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም በየጊዜ የሚለቀቁ ቪዲዮዎች እንዳያልፏችሁ ደግሞ የዶል ምልክት መጫናችሁን እንዳትረሱ ማለት ነው። ቀጥታ ወደ ዕለቱ ክላስ አልፋለሁ። እስከ መጨረሻ ድረስ አብራችሁ ቆዩ። መልካም ቆይታ። እዚህ ጋር እንግዲህ ወደ 4 የሚደርሱ ማይን ኮንተንቶች አሉን። የመጀመሪያው ኢንትሮዳክሽን አለን፣ ሁለተኛ the modern periodic table፣ ሶስተኛ periodic property in the periodic table፣ እንዲሁም በመጨረሻ advantage of periodic classification የሚሉ ነገሮች አሉን። ከዛ በተጨማሪ ሪቪው ኤክሰርሳይዝ ይኖረናል። ሪቪው ኤክሰርሳይዛችን ደግሞ ኤክሰርሳይዝ በምንሰራበት ቻናል ላይ የምለቅ ይሆናል ማለት ነው። እንደነገርኳችሁ እስር ላይ ተቀምጦላችኋል ማለት ነው። እሱን ቻናል ሰብስክራይብ በማድረግ የተለያዩ ኤክሰርሳይዞችን ማግኘት የሚችሉ መሆኑን ልገልጽላችሁ እወዳለሁ ማለት ነው። ወደ መጀመሪያው ቶፒክ አልፋለሁ። የመጀመሪያው ቶፒክ እንግዲህ ኢንትሮዳክሽን ወይም መግቢያ ነው ማለት ነው። Here, before the beginning of the 18th century, it was easy to study and remember the property of elements because very few elements were known. ምንድን ነው? በ18ኛው እንግዲህ ከ18ኛው ክፍለ ዘመን በፊት የኤሌመንቶችን ፕሮፐርቲ ማጥናት በጣም ቀላል ነበረ። ምክንያቱም በዛ ዘመን የሚታወቁ ኤሌመንቶች በጣም ትንሽ ነበሩ ይለናል። However, in the middle of the 9th century, many more elements were discovered. Scientists then began to investigate a possibility for classifying the known elements in a simple and useful manner. እንግዲህ ከ19ኛው መቶ ክፍለ ዘመን በኋላ በርካታ ኤሌመንቶች ዲስከቨር መሆን ጀመሩ ወይም መጠናት ጀመሩ። ከዛ ሳይንቲስቶች እንግዲህ እነዚህን ኤሌመንቶች ለማጥናት በሚመቻቸው መልኩ በተለያየ ነገር እየከፋፈሉ ወይም ክላሲፋይ እያደረጉ ማጥናት ጀመሩ ይለናል ማለት ነው። After numerous attempts, the scientists were unlimitedly successful. They grouped elements with a similar property together. This arrangement is known as classification of the element እንለዋለን። ክላሲፊኬሽን ኦፍ ዘ ኤሌመንት ማለት ሳይንቲስቶች ኤሌመንቶችን ለማጥናት እንዲመቻቸው በተለያየ መንገድ ክላሲፋይ የማድረግ ስራ ማለት ነው። ኦቶ ዘ ታይም እንግዲህ ክላሲፋይ ያደረጓቸው ተመሳሳይ ባህሪ ያላቸው ኤሌመንቶችን በአንድ ሌላ ተመሳሳይ ያላቸውን በአንድ እያደረጉ ነው ክላሲፋይ ሲያደርጉ የነበረ ማለት ነው። ስለዚህ ክላሲፊኬሽን ኦፍ ዘ ኤሌመንት ይባላል። So here, early attempt in classifying the element እንግዲህ ኤሌመንቶችን ክላሲፋይ ለማድረግ ከጥንት ጀምሮ ምን አይነት ስራዎች ሲሰሩ ነበረ? የተደረጉ ሙከራዎች ምን ይመስላሉ? Early attempts to classify elements were based on merely on the atomic mass. እንግዲህ አቶሚክ ማሳቸውን መሰረት አድርገው ነው ክላሲፋይ ሲያደርጉ የነበረ። Then scientists began to seek a relationship between atomic mass and other property of the element. እንግዲህ መሰረታቸው ምንድነው? አቶሚክ ማስ ነው። በኤርሊ ወይም በጥንት ጊዜ ኤሌመንቶችን ክላሲፋይ ሲያደርጉ መሰረት አድርገው ሲንቀሳቀሱ የነበረ አቶሚክ ማሳቸውን ነበር ማለት ነው። የመጀመሪያው the Dobrunier's thread ነው። One of the first attempts to group similar elements were made in 1870 by the German chemist J. Dobrunier. He put together similar elements in a group of 3 or thread. thread ማለት 3 ማለት ነው። እንግዲህ በ3 ግሩፕ ነው ያስቀመጣቸው። ሲያስቀምጥም ተመሳሳይ ባህሪ ያላቸውን ነው ብሎ ነው። So, according to Dobrunier, when elements in a thread are arranged in the order of increasing atomic mass, the middle element had the average atomic mass of the other 2 elements. እንግዲህ በ3 ግሩፕ ሲያስቀምጥ ዳርና ዳር ያለው ኤሌመንት ተደምሮ ለሁለት ሲካፈል የማከለኛውን ማስ ነምበር ያገኝበት ነበር። For example, because the atomic mass of bromine is nearly equal to the average atomic mass of chlorine and iodine, he considered these 3 elements constitute a thread when arranged in this order. chlorine, bromine እና iodine በዚህ ፎርም ሲቀመጡ እንግዲህ ተመሳሳይ ባህሪ ይኖራቸዋል ብሎ አሰበ። ስለዚህ ክሎሪን እና አዮዲንን ማስ ነምበራቸውን አቬሬጅ ሲፈልግ የብሮሚንን ያገኛል። እዩት አሬንጅመንቱን። ክሎሪን 35.5 አለ፣ አዮዲን ደግሞ 100 ስንት አለ? 27 እና 35ን
ነጥብ 5 ለ2 ደምረን ሁለቱን ደምረን ለ2 ስናካፍለው ወይም አቬሬጁን ስንፈልግ 81.25 ኦልሞስት ከብሮሚን አቶሚክ ማስ ጋራ ይመሳሰላል ማለት ነው። ስለዚህ ዶብርኒየርስ ትሬድ ይባላል። ዶብርኒየርስ ትሬድ። ኔክስት ላይ የምናገኘው ደግሞ the Newland's law of octave. Newland's law of octave. In 1864, Johann Newland, an English chemist, reported the law of octave, which is also known as law of 8. ላይ ዶብርኒየር 3 ኤሌመንቶችን ነበር። አሁን ደግሞ 8 ኤሌመንቶችን ነው መስራት የተጀመረው በኒውላንድስ law of octave ጊዜ ማለት ነው። ኦክቴቭ ማለት 8 ማለት ነው። So, law of 8 ምን ይላል? He stated that when elements are arranged in increasing order of their atomic mass, every 8th element had similar property to the first element. ኒውላንድ ደግሞ ምንድነው ያደረገው? በ8 ነው አሬንጅ ያደረጋቸው። 8ኛው ኤሌመንት ከመጀመሪያው ኤሌመንት ጋር ተመሳሳይ ባህሪ ያለው አለ። ለዛ ነው law of 8 ወይም law of octave የተባለው። ይሄው ለምሳሌ ኒውላንድስ ፈርስት ቱ ኦክቴቭ ኦፍ 8 ኤሌመንትስ አር ሾውን ቢለው ይለናል። ለምሳሌ ሊቲየም፣ ቤሪሊየም፣ ቦሮን፣ ካርበን፣ ናይትሮጅን፣ ኦክሲጅን፣ ፍሎሪን አለ። ሶዲየም፣ ማግኒዚየም፣ አልሙኒየም፣ ሲሊከን፣ ፎስፈረስ፣ ሰልፈር፣ ክሎሪን አለ። ፖታሺየም፣ ካልሺየም። ከዛ ተመልከቱ አሁን 1 2 3 4 5 6 7 እንደዚህ ያደረገና 8ኛው ኤሌመንት ለምሳሌ ሊቲየም ከማን ጋራ ከሶዲየም ጋራ ተመሳሳይ ባህሪ ያለው ከማን ጋር ቀጥሎ ከፖታሺየም ጋራ ተመሳሳይ ባህሪ ያለው አለ። ቤሪሊየም ከማግኒዚየም ጋር ከካልሺየም ጋር ተመሳሳይ ባህሪ ያለው፣ ቦሮን ከአልሙኒየም፣ ካልሺየም ከሲሊከን፣ ናይትሮጅን ከፎስፈረስ፣ ኦክሲጅን ከሰልፈር፣ ፍሎሪን ከክሎሪን ጋር ተመሳሳይ ባህሪ ያለው። ለምን ካለ ለምሳሌ ከፍሎሪን ተነስተን ፍሎሪን 1 2 3 4 5 6 7 8 8ኛው ኤሌመንት ተመሳሳይ ነው። ለምሳሌ ከናይትሮጅን ልነሳ ናይትሮጅን 1 2 3 4 5 6 7 8 ፎስፈረስ ጋራ ተመሳሳይ ባህሪ ያለው። ስለዚህ ምን ይባላል? law of octave. However, the law of octaves could not be applied beyond calcium. ከካልሺየም በኋላ ምንም ሊሰራ አልቻለም። እስከ ካልሺየም ድረስ ብቻ ነው ያገኘ ከሊቲየም ጀምሮ እስከ ካልሺየም ድረስ ማለት ነው። ስለዚህ አተምቱ ጥሩ ነው፣ ሙከራው እንደዚህ አድርጎ አስቀምጧል። ስለዚህ ኢርሊ እንግዲህ በዋናነት አቶሚክ ማስን መሰረት አድርገው ነበር አሬንጅ ሲያደርጉ የነበረ። So, what about the modern periodic table? ሞደርንስ ምንን መሰረት አድርጎ ነው ኤሌመንቶችን አሬንጅ ያደረገው ወይስ ምን ይመስላል አጠቃላይ ነገሩ? እስኪ እንየው። So the periodic law የመጀመሪያው እንግዲህ ሜንድሊቭ periodic law የሚል ነገር አለን። ሜንድሊቭ እንግዲህ ከሞደርን ነው የሚመደበው። እሱም ልክ እንደነ law of trade እና law of octave አይነት ነው አሬንጅመንቱ። ያን ያክል ሞደርን የሚባል አይደለም፣ ግን ለሞደርኑ አስተዋጽኦ አድርጓል። ስለዚህ የሜንድሊቭስ periodic law ምን ይመስላል? In 1869 the Russian chemist Dmitry Mendeleev and the German scientist Lazar Mayer independently published a periodic arrangement of the element based on increasing atomic mass. አሁንም እነዚህም እየሰሩ ያለ በአቶሚክ ማስን መሰረት አድርገው ነው። atomic mass. Mendeleev observed that when elements are arranged according to increasing atomic mass, the chemical and physical property of the element recur at the regular interval. This periodic variation and recurrence of the property of the element leads to the formation of periodic law. እንግዲህ ሜንድሊቭ ምንድነው ያደረገው? በኢንክሪዚንግ አቶሚክ ማስ ነው ያስቀመጠው። በሚያስቀምጥበት ጊዜ ተመሳሳይ የሆነ ኬሚካል እና ፊዚካል ፕሮፐርቲ ያገኝ ነበር ማለት ነው። በሬጉላር ኢንተርቫል በሆነ ሬጉላር ኢንተርቫል ወይም ልዩነት ተመሳሳይ የሆነ ኬሚካል እና ፊዚካል ፕሮፐርቲ ያገኝ ነበር። በዚህ ምክንያት ፔሪዮዲክ ሎውን ማውጣት ቻለ ወይም ማስቀመጥ ቻለ ወይም የራሱን ፔሪዮዲክ ቴብል ፎርሙሌት ማድረግ ጀመረ ይለናል። ሜንድልስ periodic law stated that the property of the element are a periodic function of their atomic mass. አቶሚክ ማሳቸውን መሰረት አድርጎ ነው ኤሌመንቶች አሬንጅ የተደረጉት ወይም ፔሪዮዲክ ቴብሉ ፎርሙሌት የተደረገው። በሱ ጊዜ እንግዲህ 63 ኤሌመንቶች ብቻ ነበሩ የተጠኑት።
ያ ማለት only 63 elements were known when Mendeleev constructed his table in 1871. Mendeleev organized his table in a column with each column contain elements that have similar chemical property. እንግዲህ በኮለመን ሲያስቀምጥ በአንድ ኮለመን ውስጥ ያሉ ኤሌመንቶች ተመሳሳይ የሆነ ኬሚካል ፕሮፐርቲ ነበራቸው። Accordingly, elements in the same column gives a family or a group of elements. ስለዚህ ፋሚሊ እና ግሩፕ የሚባል ነገር በሜንድሊቭ ጊዜ ነው የተፈጠረው ማለት ነው። So, how did Mendeleev know where to leave gaps for undiscovered element in his periodic table? እዚህ ላይ እንግዲህ ሜንድሊቭ ላልተጠኑ ኤሌመንቶች ገና ወደፊት ይጠናሉ ብሎ ላሰባቸው ኤሌመንቶች ክፍት ቦታ ይተው ነበር ይለናል። Mendeleev left a blank space for undiscovered element and also predict the mass and other property of this unknown element is almost correct. እንግዲህ ላልተጠኑ ኤሌመንቶች ክፍት ቦታ ይተዋል። ከዛ ደግሞ አቶሚክ ማሳቸውንም ይገምት ነበረ። አንፎርቹኔትሊ ምንድነው በሚገምትበት ጊዜ ምንድነው ያደረገው? ትክክል ሆኖም ተገኝቷል። For example, neither gallium nor germanium were discovered when Mendel constructed his periodic table. እንግዲህ ሜንደል በ1871 periodic table ኮንስትራክት በሚያደርግበት ጊዜ ጋሊየም እና ጀርማኒየም የሚባሉ ኤሌመንቶች ዲስከቨር አልተደረጉም ነበረ። ነገር ግን እሱ ፕሪዲክት አድርጓል ስለነዚህ ኤሌመንቶች። So Mendel left two blank spaces for those two elements in the table, just under aluminum and silicon. ከአልሙኒየም እና ከሲሊከን ስር ማለት ነው። He called those unknown elements Eka aluminum and Eka silicon. Eka ማለት first ማለት ነው። What he meant by Eka aluminum is currently known element gallium following aluminum. እንግዲህ ወደ ታች ስንወርድ በኮለምን ስንወርድ ከአልሙኒየም ቀጥለን የምናገኘው ጋሊየምን ነው። ከሲሊከን ቀጥሎ የሚገኘው ደግሞ ጀርማኒየም ነው ማለት ነው። So, later on 1874, the element gallium, Eka aluminum in Mendel's system was discovered, and in 1886, the element germanium Eka silicon was discovered. The observed property of these elements were remarkably very close to those in the Mendel prediction. ስለዚህ በሜንድሊቭ ፕሬዲክሽን አማካኝነት ባህሪያቸው ተመሳሳይ ሆኖ ተገኝቷል ማለት ነው። ግን ፔሪዮዲክ ቴብሉን ሲሰራው ቤዝ ያደረገው አቶሚክ ማስን ነበረ። ስለዚህ ታች ፔሪዮዲክ ቴብል አለ እንዴት ፕሬዲክት እንዳደረገ የሚያሳይ ፔሪዮዲክ ቴብል አለ። ምናልባት አልተቀመጠ ይሆናል። ምንድነው የሚለን? Table 2.3 show that the property of Eka silicon predicted by the Mendeleev and comprises them to the observed property of germanium ይለናል። Table 2.3 እዚህ ጋር ማለት ነው እንግዲህ አቶሚክ ማሱ 72 ኦኬ። ኢካ ሲሊከን እንግዲህ የኢካ ሲሊከን ባህሪያት ዴንሲቲው 5.5 ከለር ዳርክ ግሬይ ኦክሳይድ ፎርሙላ ኢካ ሲሊከን ኦክሳይድ እንግዲህ ኤስኦ ዴንሲቲ 4.7 ኦኬ። የኦክሳይዱ ዴንሲቲ ማለት ነው። የክሎራይድ ፎርሙላው ከክሎሪን ጋር ሪአክት ሲያደርግ ዴንሲቲ ኦፍ ክሎራይድ እንዲሁም ቦይሊንግ ፖይንት የጀርማኒየምን ወይም ኢካ አልሙኒየም ማለት ነው። እሱንም እዚህ ላይ ያስቀምጧል ማለት ነው። በአጠቃላይ ኦልሞስት ጀርማኒየም እና ጋሊየም ብሎ መሰየም ነው የቀረው እንጂ ሙሉ በሙሉ አጥንቷቸዋል ማለት ይቻላል። ከዛ ቀጥለን የምናገኘው ደግሞ ዲቴክትስ ኢን ሜንድልስ ፔሪዮዲክ ቴብል። በሜንድል ፔሪዮዲክ ቴብል ያሉ ችግሮች ምን ነበሩ? ፖዚሽን ኦፍ አይዞቶፕ the isotope were not given a separate place in a Mendeleev periodic table since elements are arranged in order of increasing atomic mass. The isotope belongs to different groups because of isotope have different mass ይለናል። ስለዚህ አይዞቶፕ ማለት different mass መኖሩ ነው። ስለዚህ በማስ ኮንሲደር አድርጎ ከሆነ ያስቀመጠው ለአይዞቶፖችም ቦታ መስጠት ነበረበት። ስለዚህ እሱ አንዱ ዲቴክት ነው ወይም ፖዚሽን ኦፍ አይዞቶፕ የሚለው ዲቴክት ነው። ሁለተኛው ደግሞ ዲቴክት wrong order of atomic mass of some elements. When a certain elements are grouped in a base of their chemical property, some elements were higher atomic mass
preceding those with lower atomic mass እንግዲህ አንዳንድ የአቶሚክ ማስ ኦርደሮች ይታያሉ ኢንክሪዚንግ ኦርደር ናቸው ካለ በኋላ ግን አንዳንድ ኤሌመንቶች ላይ ኢንክሪዚንግ ኦርደር ሳይሆን ይገኛል ይለናል ለምሳሌ አርገን አቶሚክ ማሱ 39.95 ነው ፖታሺየም ደግሞ 39.1 ነው ስለዚህ ካርገንና ከፖታሺየም ማን ነው ቀድሞ መገኘት የነበረበት ፖታሺየም ነው 39.1 በኋላ አርገን ነው ግን አሁን ላይ ስናየው የተገላቢጦሽ ነው የሚሆነው ቀድሞ የሚገኘው ማን ነው አርገን ነው ከዛ ፖታሺየም ነው የምናገኘው ማለት ነው ሁለተኛ ደግሞ የምናገኘው ፔሪዮዲክ ቴብል the modern periodic table ነው ሞደርን ማለት ነው አሁን ላይ እየተጠቀምንበት ያለው ፔሪዮዲክ ቴብል ነው In 1930, the English physicist Henry Moisel determined the atomic number of each of the elements by analyzing the X-ray spectra. እንግዲህ X-ray spectrum በመጠቀም የእያንዳንዱን ኤሌመንት atomic number determine ማድረግ ቻለ. He observed that when each element was used as a target in an X-ray tube, it gives out X-ray with a characteristic wavelength. The wavelength depends on the number of protons in a nucleus of the atom and was constant for a given element. እንግዲህ ኤክስሬይ ቲዩብን በመጠቀም ነው እያንዳንዱን ኤሌመንቶች ነምበር ኦፍ ፕሮቶናቸውን ማወቅ የቻለው ነምበር ኦፍ ፕሮቶናቸውን አወቀ ማለት ደግሞ ነምበር ኦፍ ፕሮቶን ከአቶሚክ ነምበር ጋር እኩል ስለሆነ አቶሚክ ነምበራቸውን ዲተርማይን ማድረግ ቻለ ማለት ነው ስለዚህ By arranging the elements in order of decreasing wavelengths, Moisel was able to assign atomic number in each element. The atomic number of every element is fixed, and it's clearly distinguishes one element from the other. No two elements can have the same atomic number. እንግዲህ ሁለት አተሞች ተመሳሳይ atomic number ሊኖራቸው አይችልም. For example, atomic number 8 identifies the element oxygen. No other elements have atomic number 8. እንግዲህ 8 የተባለ atomic number ለኦክሲጅን ብቻ ነው የሚሰጠው ሌላ 8 ያለው ኤሌመንት የለም ይለናል ማለት ነው Therefore, the atomic number of an element is the fundamental property that determine the chemical behavior of the element. ስለዚህ እስካሁን ድረስ ሌሎች ፔሪዮዲክ ቴብሎች ሲሰሩ ማስ ነምበራቸው ላይ ዲፔንድ ነው ነበረ በሞደርን ጊዜ ግን atomic numberን መሰረት አድርጎ ነው የተሰራው ማለት ነው ስለዚህ the discovery of atomic number leads to the development of modern periodic law ይለናል ማለት ነው So the modern periodic law states that the property of the element are periodic function of their atomic number not their atomic mass rather atomic number atomic numberአቸውን መሰረት አድርጎ ነው modern periodic table የተሰራው ማለት ነው This means that when elements are arranged according to increasing atomic number, elements with similar physical and chemical property fall in the same group. እንግዲህ ተመሳሳይ ፊዚካል እና ኬሚካል ፕሮፐርቲ ያላቸው ኤሌመንቶች በተመሳሳይ ግሩፕ ይቀመጣሉ ይለናል በሞደርን አቶሚክ ቴብል ጊዜ So here there is a characteristics of groups and period. Group እና period ምንድነው characteristics ምን ይመስላል Many different form of a periodic table have been published since Mendeleev's time. Today, a long form of periodic table, which is called the modern periodic table, is commonly in use. It's based on the modern periodic law. In the modern periodic table, elements are arranged in a period and a group. እንግዲህ modern periodic table የምንለው አሁን ላይ እየተጠቀምንበት ያለው ኤሌመንቶች የተቀመጡት ወይም አሬንጅ የተደረጉት በፔሪድ እና በግሩፕ ነው ይለናል ማለት ነው So period ምንድነው Period ማለት the horizontal rows of elements in the periodic table are called period or series እንግዲህ horizontal row ከሆነ which is called period ወይም series እንለዋለን Elements in a period are arranged in increasing order of their atomic number from left to right በፔሪዮድ ጊዜ እንግዲህ ኤሌመንቶች አሬንጅ የተደረጉት ኢንክሪዚንግ ኦርደር ኦፍ አቶሚክ ነምበር ነው አቶሚክ ነምበራቸው ከሌፍት ወደ ራይት በመሄድበት ጊዜ ኢንክሪዝ እያደረገ ይሄዳል So there are 7 periods in a modern periodic table and each period is separated by an Arabic number 1 2 3 up to 7 ስለዚህ ስንት ፔሪዮድ አለን በሞደርን አቶሚክ ቴብል ጊዜ 7 ስለዚህ በፔሪዮድ ጊዜ ምን ነገር አለ Elements in the same period have the same number of shells
እንግዲህ ነምበር ኦፍ ሼላቸው በተመሳሳይ ፔሪድ ተመሳሳይ ነው። ፔሪድ 1 2 and 3 are called short period, while period 4 5 6 are also known as long period። እዚህ ጋር ተመልከቱ። ፔሪድ 1 to 3 short period፣ ፔሪድ 4 5 6 ደግሞ long period ይባላሉ። ፔሪድ 1 contain 2 elements የሃይድሮጅን and ሂሊየም። ፔሪድ 2 and 3 ደግሞ 8 ኤሌመንቶችን ይዟል እያንዳንዱ። ፔሪድ 2 8፣ ፔሪድ 3 8 ኤሌመንቶችን ይዟል ማለት ነው። ፔሪድ 4 and ፔሪድ 5 contain 8 elements each። ፔሪድ 6 ደግሞ the longest period ይባላል 32 ኤሌመንቶችን ይዟል። ፔሪድ 7 ደግሞ ወይም ፔሪድ 7 which is an incomplete period containing more than 24 elements, and period 7 element is radioactive or an artificial element። እንግዲህ ሰባተኛው ፔሪድ ላይ ወደ 24 የሚደርሱ ኤሌመንቶች አሉ። ኢንኮምፕሌት ነው፣ ገና ያልተሟላ ነው፣ እየተጠና ያለም ኤሌመንት በዛ ውስጥ እየተካተተ ነው። most of the time they are radioactive ናቸው ወይም artificial ወይም man-made ናቸው ማለት ነው ሰባተኛው ፔሪድ ላይ የምናገኛቸው። ስለዚህ ሰባት ፔሪዶች አሉን። 1 2 3 short period፣ 4 5 6 ደግሞ long period፣ ሰባተኛው ፔሪድ ደግሞ incomplete period እንለዋለን ማለት ነው። ስለዚህ ፔሪድ በዚህ ወይ መረዳት ይቻላል ማለት ነው። except for the first period, all periods start with an alkali metal and ends with ኖብል ጋዝ። ከመጀመሪያው ፔሪድ በስተቀር መጀመሪያው ፔሪድ እንግዲህ ሃይድሮጅን እና ሂሊየምን ብቻ ነው የያዘው። ከዛ በስተቀር በአልካሊ ሜታል ይጀምርና በኖብል ጋዝ ይጨርሳል። የመጀመሪያው ፔሪድ ግን ነን ሜታል ነው፣ ሃይድሮጅን ጋዝ ነው። በጋዝ ጀምሮ በኖብል ጋዝ በሂሊየም ኖብል ጋዝ ይጨርሳል ማለት ነው። ስለዚህ ፔሪድ በዚህ ወይ መረዳት ይቻላል። ፔሪድ 1 እዚህ ላይ ቴብል አለን። ነምበር ኦፍ ኤሌመንትስ in a given period and orbital being filled ይለናል። የመጀመሪያው ፔሪድ 1 2 3 4 እንግዲህ ፔሪዳችን ነው። then orbital occupy 1s፣ ሁለተኛው ፔሪድ ላይ 2s 2p፣ ሶስተኛው ፔሪድ ላይ 3s 3p፣ 4 ደግሞ 4s 3d 4p ይለናል ማለት ነው። ነምበር ኦፍ ኤሌክትሮን ማን ነው? ነምበር ኦፍ ኤሌመንቶች ደግሞ ለምሳሌ መጀመሪያው ላይ 2 ኤሌመንት አለን፣ ሁለተኛው ላይ ደግሞ 8 ኤሌመንት፣ ሶስተኛው ላይም 8፣ አራተኛው ላይ 18 እያለ ይቀጥላል ማለት ነው። The position of an element in a given period can be determined by the number of shell occupied with its electron. Accordingly, the number of shell is equals to the number of period to which the element belongs. ስለዚህ number of shell ከnumber of ፔሪድ ጋር እኩል ነው ማለት ነው። እኩል ነው። ሼል ከምን ጋር እኩል ነው? ከፔሪድ ጋር። እዚህ ጋር ለምሳሌ ፔሪድ ነምበር 4 አለን። ሼላችን እንደምታዩት 4 ነው። የመጨረሻው እዚህ ላይ 4 ነው። እዚህ ላይ 3 አለን። ኦኬ፣ እዚህ ላይ 3 የሚለው እንግዲህ ሼል ነው። ዜን እዚህ ላይ ፔሪዳችን 3 አለ። እዚህ ላይ 2 ይላል፣ እዚህ ጋር 2 አለን። ስለዚህ ሼል ከፔሪድ ጋር አንድ አይነት ነው ማለት ነው። ኤሌክትሮን ኮንፊግሬሽን ኦፍ ሶዲየም ለምሳሌ 1s2 2s2 2p6 3s2 ይለናል። ምሳሌ ነው። ወይም በሜን ኤነርጂ ሌብል ስናስቀምጠው 281 ነው። ሶዲየም has 3 main shell፣ ፈርስት ሼል፣ ሰከንድ ሼል፣ ሰርድ ሼል፣ 3 ሼሎች አሉ። ስለዚህ የት ይገኛል ማለት ነው? ሶስተኛው ፔሪድ ላይ ይገኛል ማለት ነው። ሶስተኛው ፔሪድ ላይ፣ ምክንያቱም ነምበር ኦፍ ሼል ከፔሪድ ነምበር ጋር እኩል ስለሆነ ማለት ነው። ፔሪድን ወይም ሲሪየስን በዚህ ወይ መረዳት ይቻላል። ኔክስት ግሩፕስ ኦር ፋሚሊ። ግሩፕ እና ፋሚሊ ደግሞ አንድ አይነት ናቸው። are a vertical column of the element in a periodic table. There are 80 columns or groups in the modern periodic table. እንግዲህ በሞደርን ቴብል በፔሪዮዲክ ቴብል 18 ኮለመኖች ወይም ግሩፖች ወይም ፋሚሊ አለን ማለት ነው። 18 So group number are usually designed by the Roman number 1 up to 8 ድረስ represent ይደረጋል, which followed by capital letter A or B. ስለዚህ በካፒታል ሌተር ኤ ከተከተለው ወይም ፎሎወር ከሆነ ሜን ግሩፕ ይባላል። ቢ ከሆነ ደግሞ ሰብ ግሩፕ ይባላል፣ ወይም ቢ ግሩፕ እና ኤ ግሩፕ እንለዋለን። ስለዚህ ኤሌመንትስ ኢን ኤ ጊቨን ግሩፕ ሃቭ ዘ ሴም ነምበር ኦፍ አውተርሞስት ሼል ኤሌክትሮን። እንግዲህ ግሩፕ እና ቫላንስ ኤሌክትሮን ማለት ነው። አውተርሞስት ሼል ኤሌክትሮን ማለት ቫላንስ ኤሌክትሮን። ቫላንስ ኤሌክትሮን ከግሩፕ ጋር ተመሳሳይ ነው።
ከግሩፕ ጋር ኤሌመንትስ in the same group have similar chemical property በተመሳሳይ ግሩፕ ውስጥ የሚገኙ ኤሌመንቶች ተመሳሳይ የሆነ ኬሚካል ፕሮፐርቲ ያላቸው for the main group elements the group number equals to the number of valence electron እንግዲህ ለሜን ግሩፖች ነው በዋናነት ለሰብ ግሩፖች ላይ ሰራ ይችላል ስለዚህ ሜን ግሩፕ ኤሌመንቶች ከቫለንስ ኤሌክትሮን ጋር ግሩፕ ነምበር ከቫለንስ ኤሌክትሮን ጋር እኩል ነው ቫለንስ ኤሌክትሮን ማለት ዘአውተር ሞስት ሼል ኤሌክትሮን ማለት ነው መጨረሻ ላይ የምትገኝ ኤሌክትሮን በኬሚካል ሪአክሽን ጊዜ ፓርቲሲፔት የምታደርገው ኤሌክትሮን ማለት ስለዚህ ያቺ ኤሌክትሮን ከግሩፕ ነምበር ጋር እኩል ነች ማለት ነው ለምሳሌ የክሎሪንን ኤሌክትሪካል ኮንፊግሬሽን ይዩት ኤሌክትሮኒክ ኮንፊግሬሽን 1s2 2s2 2p6 3s2 3p6 3p5 አለ በሜን ኤነርጂ ሌቭል ስናስቀምጠው 2a7 7 እንግዲህ ቫለንስ ሼል ነች ወይም ማሚን ቫለንስ ኤሌክትሮን ነች ቫለንስ ኤሌክትሮን በኬሚካል ሪአክሽን ጊዜ ፓርቲሲፔት የምታደርገው ኤሌክትሮን ማለት ነው ስለዚህ እቺ 7 የምታመለክተው ሰባተኛው ግሩፕ ላይ እንደሚገኝ ነው so the number of valence electron of chlorine is 7 is chlorine is found in group 7a ማለት ነው ኦኬ so modern periodic table እንግዲህ እንደዚህ ነው የተቀመጠው እዚህ ጋር ተዘግዝቆ ስለተቀመጠ ትንሽ የተወሰነ ወሰብሰብ ያለ ይመስላል እዚህ ላይ 1 2 3 4 5 6 7 የሚያመለክተው ምንድነው ፔሪድ ነው ፔሪድ እንግዲህ ሆሪዞንታል ነው ምናልባት እዚህ ስሉን ዘግዝቆ ስላስቀመጠው ነው እንጂ ሆሪዞንታል ምንድነው ይሄ ቨርቲካሉ ፓርት ማለት ነው አዙራችሁ ይዩት then እዚህ ጋር 18 ግሩፕ አለን ብለናል 1 2 3 4 5 6 7 እነዚህ ሶስቶች ባንድ ነው የሚሆኑት 7 8 9 10 11 12 13 14 15 16 17 18 ሆነ ይቀመጣሉ ማለት ነው ስለዚህ 18 ምን አለን ግሩፕ ይኖረናል 7 ፔሪዶች ይኖሩናል ማለት ነው እዚህ ጋር ላንታናይድ እና አክታናይድ ሲሪየስ የሚባላል እዚህ ላይ ከየት ነው የወጡት ከዚህ ውስጥ ነው የወጡት ከዚህ አሁን እንግዲህ ግሩፕ 3B ነው የሚባሉት እዚህ ውስጥ ያሉ በሙሉ ግሩፕ 3B ይባላሉ ማለት ነው ፔሪዳቸው ደግሞ የት ነው ከተባለ ይሄኛው ፔሪድ 6 ላይ ነው ይሄኛው ደግሞ ለአክታናይድ ደግሞ ፔሪድ 7 ላይ ይገኛል ማለት ነው ኦኬ ከዚህ ውስጥ የወጡ ስለሆነ ማለት ነው ስለዚህ ሞደርን ፔሪዮዲክ ቴብል እንግዲህ በዚህ way ነው የተቀመጠው ማለት ነው ይህ አካባቢ እንግዲህ እዚህ አካባቢ ኢንኮምፕሌት ነው ያልተሟላ ነው ይሄ ማለት ነው ገና ወደፊት የሚጣኑ ኤሌመንቶችም የሚቀመጡበት ክፍል ነው ይለናል ማለት ነው ሌላው ደግሞ classification of elements የሚል ቶፒክ አለ so elements in a periodic table can be classified into 3 distinct categories based on their electric configuration and the type of sub-level being filled ስለዚህ በኤሌክትሪክ ኮንፊግሬሽን ወይም ኤሌክትሮን ኮንፊግሬሽን መሰረት በማድረግ በሶስት ካታጎሪ ልንከፍላቸው እንችላለን these are the representative element the transition element እና the rare earth element ብለን በሶስት እንከፍላቸዋለን representative transition rare earth ብለን ማለት ነው so የመጀመሪያው representative እንግዲህ s እና b block element ይባላሉ s እና p block element There are elements in which valence electrons are filled in s or p orbital. በs እና በp የሚጨርሱ ከሆኑ ነው representative የምንላቸው። Representative elements are also known as the main group element ይባላሉ። They include elements in group 1a through 8a. ከአንድ ጀምሮ እስከ 8a ድረስ ያለውን ወይም ባጭሩ main group ኤሌመንቶች representative elements ይባላሉ። s እና p block ኤሌመንቶች ናቸው። የመጀመሪያው s block ምንላቸው are elements in which the last electron enters the s orbital of the outermost shell የሚጨርሱት እንግዲህ s orbital ላይ ነው። their general valence shell configuration ns1 or ns2 ላይ ይጨርሳል ማለት ነው። n እንግዲህ main energy level ነው 1 ሊሆን ይችላል 2 ሊሆን ይችላል። where n represents the outermost shell they are found on the left sides of the periodic table እንግዲህ በስተግራ በኩል ነው የሚገኙት በስተግራ በኩል and contain the first two group ሁለቱን ግሩፖች ይዛሉ group 1a እና group 2a ይይዛሉ ማለት ነው those two groups are very reactive metal
እነዚህ እንግዲህ ኤስ ላይ የሚጨርሱት በጣም ሪአክቲቭ የሚባሉ ኤሌመንቶችን ያዙ። እነ ፖታሺየም፣ እነ ሶዲየም፣ ማግኒዥየም፣ ካልሺየም ምናምን የሚባሉ ኤሌመንቶች ወይም ሜታሎች ያሉበት ግሩፕ ነው ማለት ነው። ይሄ ግሩፕ p block የምንላቸው ደግሞ are elements in which the last electron enters the p orbital of the outermost shell. They have a general valence shell electron configuration ns2 np1 up to ns2 np6 ድረስ ከp1 እስከ p6 ድረስ ማለት ነው። So p block elements are located at the right hand sides of the periodic table and they include 6 groups. Okay, 6 ግሩፖችን ይይዛል። ግሩፕ 3a up to ግሩፕ 8a ድረስ ከ3 እስከ 8 ዋንናቱ እንግዲህ s ላይ ነው የሚጨርሱት 3 up to 8 ደግሞ p ብሎክ ላይ ይጨርሳሉ ማለት ነው። so most of the elements are non metal ናቸው ወይም ኢብረት አስተኔ የሚባሉ ማለት ነው። ስለዚህ ሪፕሬዘንታቲቭ ኤሌመንቶች እነዚህን ይመስላሉ ማለት ነው። ሰው እዚህ ጋር በቴብል ተቀምጧል። ግሩፕ ነምበራቸው 1 2 3 4 5 እስከ 8 ድረስ አለ። ዴን ኮመን ኔም አላቸው። ኮመን ኔም ግሩፕ 1 ምን ይባላሉ? አልካሊ ሜታል፣ ግሩፕ 2 አልካላይን እርዝ ሜታል፣ ግሩፕ 3 ቦሮን ፋሚሊ፣ ግሩፕ 4 ካርበን ፋሚሊ፣ ግሩፕ 5 ናይትሮጅን ፋሚሊ፣ ግሩፕ 6 ኦክሲጅን ፋሚሊ ወይም ካሎጂን፣ ግሩፕ 7 ደግሞ ሃሎጂን፣ ግሩፕ 8 ደግሞ ኖብል ጋዝ ኦር ኢነርት ጋዝ ይባላሉ። ጀነራል ቫለንስ ሼል ኤሌክትሮን ኮንፊግሬሽናቸውን ስናይ 1s1 ns1 ns2 s ብሎክ ናቸው። p ብሎክ ደግሞ p ብሎክ ns2 np1 ns2 np2 እያለ np3 np4 np5 np6 ድረስ ይቀጥላል። ኤክሴፕት ዋት ከሂሊየም በስተቀር ኦኬ ከሂሊየም በስተቀር ምክንያቱም ሂሊየም ኤስ ብሎክ ላይ ነው ያለው ማለት ነው። ነምበር ኦፍ ቫለንስ ኤሌክትሮን እዚህ ላይ 1 2 3 4 5 እስከ 8 ድረስ ይቀጥላል ማለት ነው። ስለዚህ ሂሊየም 8 አይደለም ቫለንስ ኤሌክትሮኑ 2 ነው። ሌሎቹ ግን 8 ላይ ይጨርሳሉ። ስቴብል ናቸው። ኬሚካሊ ኢንሪአክቲቭ ናቸው። ኬሚካል ሪአክሽን ማካሄድ አይችሉም ማለት ነው ኖብል ጋዞች። ስለዚህ በዛው መረዳት ይቻላል። ሁለተኛ ላይ ያለው ደግሞ ትራንዚቲቭ ኤሌመንት ወይም ዲ ብሎክ ኤሌመንት የሚባሉት ናቸው። ትራንዚቲቭ ወይም ዲ ብሎክ እዚህ ላይ ተመልሼ ላሳያችሁ። አሁን እዚህ ላይ 1 እና 2 ያልናቸው ኤስ ብሎክ የሚባሉት ናቸው። ሁለቱ በጣም አክቲቭ ሜታሎች ናቸው ከሃይድሮጅን በስተቀር ማለት ነው። ፒ ብሎክ የሚባሉት ደግሞ እነዚህ ናቸው። ፒ ብሎክ በፒ ነው የሚጨርሱት። ሞስት ኦፍ ዘ ታይም ነን ሜታሎች ናቸው እዚህ ውስጥ ያሉት። ኦኬ ነን ሜታሎች ናቸው ከሂሊየም በስተቀር መጨረሻ ቫለንስ ኤሌክትሮናቸው 8 ላይ ነው የሚጨርስ ቢኮዝ እነዚህ ኖብል ጋዞች ስለሆኑ ማለት ነው። ስለዚህ እነዚህ ይመስላሉ። ትራንዚቲቭ የምንላቸው ደግሞ እነዚህን ነው። እታች እዚህ ላይ B3 ወይም 3B አፕቱ እስከ B8 ድረስ ያሉት ማለት ነው። የሚጀምረው ባይዘው ከዚህ ነው 1 2 ግሩፕ 1 ግሩፕ 2 የቢ ግሩፕ ማለት ነው። ከዛ 3 4 5 6 7 ብለን ሶስቶችን 8 ብለን ባንድ እንይዛቸዋለን ማለት ነው። ስለዚህ the elements are found in the periodic table between the s block and p block elements በስ እና በፒ ብሎክ መካከል የሚገኙ ናቸው። in this element the valence electron are being added to the d orbital of the outermost shell እንግዲህ ዲ ብሎክ ወይም ትራንዚሽን ኤሌመንት ምንላቸው ዲ ላይ ነው የሚያልቅ ማለት ነው። ቫለንስ ኤሌክትሮናቸው ወይም ቫለንስ ሼል አውተርሞስት ሼሉ ማለት ነው። they are also known as d block elements. They are designed as b group and they consist of a group 1b up to 8b ድረስ ይይዛል። and the transition elements are found in period 4 5 6 and 7 period ደግሞ 4 5 6 7 ውስጥ ይገኛሉ ማለት ነው ፔሪዮዳቸው። they include common elements such as iron, gold, copper እነዚህ እንግዲህ በቢ ግሩፕ ውስጥ ወይም በትራንዚሽን ዲ ብሎክ ውስጥ የሚገኙ ወይም በትራንዚሽን ኤሌመንት ውስጥ የሚካተቱ ኮመን ኤሌመንቶች ናቸው ማለት ነው። so ዲ ብሎክ ኤሌመንትስ are also known as transition metal ይባላሉ። ሜታሎች ናቸው። እነዚህ ሜታሎች ደግሞ ትራንዚሽን ሜታል እንላቸዋለን።
ሶስተኛው እና የመጨረሻው ካታጎሪ ደግሞ ሬር እርዝ ኤሌመንት ወይም ኤፍ ብሎክ ኤሌመንት ነው። These elements are also known as inner transition element. They are elements in which the last electrons are being added to F orbital of the outermost shell. F ላይ ነው የሚጨርሱት እንግዲህ F orbital ላይ The inner transition elements are in period 6 and 7. ስድስተኛው እና ሰባተኛው ፔሪድ ላይ ነው የሚወጡት። So period 6 inner transition elements fall the 4f orbital. It is also known as the lanthanide series because it occurs after the element lanthanide and its elements are similar to it. Period 7 inner transition series fills 5f orbital and appear after the element actinium. Its elements are similar with actinium and these elements are known as the antanide series. እንግዲህ እዚህ ላይ ተመልከቱ ከዚህ ነው የሚወጡት ከፔሪድ 6 ላይ ለአንታናይድ ሲሪየስ ማለት ይሄ ነው አክታናይድ ሲሪየስ ማለት ይሄ ነው ስለዚህ ከዚህ ነው የሚወጡት ከዚህ ወጣው እንደምታዩት እዚህ ላይ ተቀምጧል ኦኬ ከዚህ ወጣው ደግሞ እዚህ ጋር ተቀምጧል ስለዚህ እነዚህ ሁለቱ ሲሪየሶች ምን ይባላሉ ኢነር ትራንዚሽን ኤሌመንት ይባላሉ ወይም ሬር እርዝ ሜታል እንላቸዋለን ማለት ነው ወይም በሶስተኛው ካታጎሪ ውስጥ የሚመደቡ ናቸው ማለት ነው ባጭሩ በዲያግራም ስናስቀምጣቸው እንግዲህ ፔሪድ ቴብል ይሄን ይመስላል እዚህ ላይና እዚህ ላይ ያሉት ትራንዚሽን ኤሌመንት ይባላሉ በዚህ በኩል ያሉት ኤስ ብሎክ ናቸው በዚህ በኩል ደግሞ ፒ ብሎክ ናቸው ፒ ብሎክ ከማን በስተቀር ከሂሊየም በስተቀር ማለት ነው ከሂሊየም በስተቀር ፒ ብሎክ ናቸው መሃል ላይ በኤስ ብሎክ እና በፒ ብሎክ መካከል የሚገኙት ደግሞ ዲ ብሎክ ይባላሉ ዲ ብሎክ ከዲ ብሎክ ላይ ይወጡ ያ ማለት አንታናይድ እና ላንታናይድ ሲሪየስ ከሚባሉት ይወጡ ደግሞ ኤፍ ብሎኮች አሉ ከዚህ ውስጥ ነው የወጡት እነዚህ ኤፍ ብሎክ ኤሌመንት ወይም ሬር እርዝ ኤሌመንት ይባላሉ ኦኬ ስለዚህ ዲቪዥን ኦፍ ዘ ሞደርን ፔሪድ ቴብል ይሄን ይመስላል ማለት ነው ባጭሩ ሌላው ደግሞ periodic property in the period table periodic property in the period table In the period table, the property of the elements such as atomic size, ionization energy, electron affinity, the electronegativity show regular variation within a group or across a period. እንግዲህ ወደ ግሩፑ ወደ ታች ስንወርድ ወይም አግድም ስንሄድ እነዚህ ፕሮፐርቲዎች ይጨምራሉ ይቀንሳሉ የሚለውን ነገር ነው የምናይ አቶሚክ ሳይዝ ምን ይሆናል አዮናይዜሽን ኤነርጂ ኤሌክትሮን አፊኒቲ ኤሌክትሮኔጋቲቪቲ ምን ይሆናል የሚለውን ነገር እናያለን በጣም ሲምፕል ኮንሰፕት ነው የመጀመሪያው ፔሪዮዲክ ፕሮፐርቲ within a group ነው በግሩፕ ወይም በፋሚሊ ምን ሊሆን ይችላል ግሩፕ ስንል እንግዲህ ዳውን ነው ወይም ቨርቲካል ነው የምናየው ወይም ኮለመን ነው elements in the same group have the same number of valence electron ተመሳሳይ የሆነ ቫለንስ ኤሌክትሮን አላቸው and also exhibit similar chemical properties ስለዚህ ተመሳሳይ ቫለንስ ኤሌክትሮን አላቸው ማለት ተመሳሳይ የሆነ ኬሚካዊ አጸግብሮት ወይም ኬሚካል ሪአክሽን የማካሄድ ቴንዳንሲ ያላቸው ማለት ነው for example group 1a element have one valence electron those in group 2 ደግሞ 2 valence electron አላቸው and so on generally it's possible to conclude that the number of valence electron determine the group number of an element ምክንያቱም ቫለንስ ኤሌክትሮን ከግሩፕ ነምበር ጋር አንድ አይነት ነው ስላልን ማለት ነው ሶ እዚህ ጋር እንግዲህ ኤሌመንቶች አሉ በቴብል ኤሌክትሪክ ኮንፊግሬሽን ነምበር ኦፍ ቫለንስ ኤሌክትሮን and ግሩፕ ነምበር ሊቲየም ሶዲየም ፖታሺየም ራቢዲየም ሲዚየም ስለዚህ 21 281 2881 2818 81 2818 እያለ ይቀመጣል ዜን ቫለንስ ኤሌክትሮናቸው 1 1 ስለዚህ ተመሳሳይ የሆነ ኬሚካል ፕሮፐርቲ ያላቸው ማለት ነው so the periodic property of the element can be explained on the basis of the nuclear charge and effective nuclear charge ስለዚህ እነዚህን ፕሮፐርቲዎች እንስኪ መጀመሪያ nuclear charge በዚህ ሪፕሬዘንት ይደረጋል is the total positive charge in the nucleus of an atom positive charge ስንል ባጭሩ number of proton ማለት ነው ውስጥ ላይ effective nuclear charge ስንል ደግሞ is an atom in an atom the outermost shell electron or valence electron are attracted to the nucleus and simultaneously repelled by the inner shell electron
the attraction of the nucleus of the valence electron is also reduced because the inner electron shield or screen the valence electron. As a result, this inner electron reduce the attraction of the nuclear charge. እዚህ ጋር መሰላችሁ effective nuclear charge ስንል አንድ አተም ላይ መሃል ላይ ፖዚቲቭ ቻርጅ አለ ፖዚቲቭ ቻርጅ ፕሮቶን ውጭ ደግሞ አውተርሞስት ኤሌክትሮን አለች አውተርሞስት ኤሌክትሮኗ በኒኩላር ቻርጁ ወይም ባጭሩ በፖዚቲቭ ቻርጅ ፕሮቶን አትራክት የመደረግ ቴንዳንሲ ነው ኢፌክቲቭ ኒኩላር ቻርጅ የምንለው ስለዚህ የውጭኛዋ አትራክት እንዳትደረግ ሌሎች በውጭኛዋና በፕሮቶኑ መካከል ሌሎች ኤሌክትሮኖች አሉ ማለት የውጭኛዋን የመግፋት ቴንዳንሲ ያላቸው ምክንያቱም ተመሳሳይ ቻርጆች ስለሚገፋፉ ማለት ነው So the resulting net positive nuclear charge attracting the valence electron is called the effective nuclear charge. እንግዲህ effective nuclear charge ወይም Z effective ማለት ፕሮቶኑ ኤሌክትሮኗን ወይም outermost ኤሌክትሮኗን የመሳብ ቴንዳንሲ ነው ብያቸዋለሁ So effective nuclear charge relates the nuclear charge to the number of shell size of the atom ይለናል and the effective nuclear charge is the difference between the nuclear charge Z and the inner electron or simply the shield of the valence electron. So effective nuclear charge ማለት Z minus S ነው S ምንድነው inner electron ነው Z ምንድነው nuclear charge ነው ለምሳሌ ኮንሲደር የሶዲየም አተም ኮንሲደር አድርጉ 11 ኤሌክትሮኖች አሉት እንግዲህ ኒውትራል አተም ነው ብላችሁ ሰዱት 11 ኤሌክትሮን አለ 1s2 2s2 2p6 3s1 አለን ያ ማለት በሜን ኤነርጂ ሌቭል ስናስቀምጠው 281 ማለት ነው ስለዚህ መጨረሻ ላይ ያለችው ኤሌክትሮን 1 ነች So the 10 inner electron of the sodium completely cancel the 10 unit of nuclear charge of the nucleus እንግዲህ እዚህ ላይ 10 አሉ 2 8 እነዚህ ሁለቶቹ ካንስል ይደረጋል ውስጥ ባለው ቻርጅ ማለት ነው ውስጥ ባለው እንግዲህ 11 ፕሮቶን ነው ያለው 11 ፕሮቶን ነው ያለው እዚህ ጋር 10ዎቹ ሺልድ ያደርጋሉ የመጨረሻዋን አንዷን እንዳይስባት ማለት ነው In this way, the inner electron shield the valence electron from the full attractive force of the nucleus and leave an effective nuclear charge of +1. ስለዚህ Z effective +1 ይሆናል ማለት ነው ኦኬ ስለዚህ በዛው ላይ ትረዳላችሁ ማለት ነው So the fact that the inner electron shield or screen the outer electron from the full charge of the nucleus is known as shielding or screening effect ይባላል shielding ወይም screening effect የምንለው እንግዲህ ፕሮቶኗ ውጭ ላይ ያለችውን ኤሌክትሮኗ አትራክት ለማድረግ በመሃል ላይ ሌሎች ኤሌክትሮኖች አሉ እነዛ ኤሌክትሮኖች ናቸው ሺልድ የሚያደርጉት ወይም ስክሪኒንግ ኢፌክት የምንላቸው እነዛን ነው ማለት ነው So the following property of the element varies in a regular periodic manner ይለናል እንግዲህ across a period and down a group እንግዲህ የተለያዩ ባህሪያቶች አሉ ወይም ፕሮፐርቲዎች አሉ እነዛ ፕሮፐርቲዎች ምን አይነት ኢፌክት አላቸው ኢንክሪዝ ያደርጋሉ ዲክሪዝ ያደርጋሉ የሚለውን ነገር በሚቀጥለው ክላስ የምናይ ነው የሚሆነው ማለት ነው እስካሁን ድረስ አብራችሁኝ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ በሚቀጥለው ክላስ እንግዲህ አክሮስ የፔሪድ ምን አይነት ፕሮፐርቲዎች አሉ ኢንክሪዝ ያደርጋሉ ዲክሪዝ ያደርጋሉ ዳውን የግሩፕስ ምን ሊሆን ይችላል የሚለውን ነገር እያንዳንዱን ነገር የምናይ ይሆናል ማለት ነው ስለዚህ እናንተም ለቻናሉ አዲስ ከሆናችሁ ላይክ እና ሰብስክራይብ እያደረጋችሁ የዚህ ቻናል ቤተሰብ እንድትሆኑ አክብሮታዊ ግብዣዬ ነው ማለት ነው በቀጣይ ክላስ ከምንገናኝ ድረስ መልካም ሁሉ ተመኘው መልካም ጊዜ ባይ